አቶ ተክለየሸው የሞረሽ አማራ ድርጅት መስራች ሲሆኑ ከአጋሮቻቸው ጋር በመሆን አማራ በፖለቲካ ባለመደራጀቱ ምክንያት የደረሰበትን ግፍ ለማሳወቅ በተለያዩ ዓለማችን ክፍሎች ተንቀሳቅሰዋል። የ27 ዓመቱን ግፍ መጠንና ሁኔታ የሚያሳይ መጽሐፍንም አሳትመዋል። አሁን የህልውና ትግሉ በቻሉት ለማገዝ ከሰሜን አሜሪካ ወደ ኢትዮጵያ መጥተዋል። እናም ዛሬ ኢትዮጵያ የገባችበትን የህልውና ትግል ውስጥ የከተቱት ምክንያቶች ሲያስረዱ ዋነኛው ዓላማ ቀጠናውን ለመቆጣጠር ኢትዮጵያን የማዳከም ፍላጎት መሆኑን ያስረዳሉ። ለዚህም የሚረዳ ዘንድ ደግሞ ኢትዮጵያን የሚያስቀድመውን አማራን ማዳከም ነው። እናም ለዚህም ኢትዮጵያ ጠሏን ህዋት በማገዝና በመላክ እየተገበሩት ያለውን ጦርነት መሆኑን ይገልጻሉ። በቀይ ባህር ያለንን የበላይነት በአፍሪካ ላይ ለማረጋገጥ የሚባለው ኢትዮጵያን ማዳከም ነው። ስለዚህ ኢትዮጵያን በብሔረሰብ ማዳከም መከፋፈል ነው ያለው። ህዋትን ታያለን፣ ታጎንዳ መጣቸው። አሁንም እየታየ ነው፣ እንዴት አጋየ እንደሚረዳቸው እያየን ነው። ስለዚህ ይሄ በዚያ ጊዜ ውስጥ አማራውን ለማጥፋት ውስጥ ያሉት ሳይሆኑ ከውጭ ያሉት ትምህርት ሰጧቸው፣ አስተማሯቸው። ለስልጣን የቋመጡ ደግሞ ጽንፈኞቹ ጠላት አማራ ነው፣ አማራን ይጠቃ ይፈልጋልና። ዛሬ አማራ 6 ሚሊዮን አማራ ባለፉት 27 ዓመታት ተገሏል። የዛ ጊዜ አንድም ምራባይ አልጮሆም፣ እንዲጠፋ ይፈለግ ስለነበረ ነው። ዛሬም ብታየው ነው፣ እነ ማይካድራን አይተሃል፣ ጭናን አይተሃል፣ ይንጉላ አይተሃል፣ አንድ ብስ ይጮህ አታይም። ከተማ ስፈር ሲያው ምራባዩ አይጮሁም፣ አላዩም። ለምን? እነሱ አማራን ጠፋ ይፈልጋሉ። እነዚህ ያደራጃቸው ጽንፈኞች አማራን ጠፋ ይፈልጋሉ። የእነሱ አባቶቻቸው እነሱ ናቸው። የአማራ ጀኖይ ንቅናቄ መስራች አቶ ምርጨው ስንሻው ደግሞ በህልውና ትግሉ አስተዋጽኦ ለማድረግ ከሰሜን አሜሪካ ከመጡ 4 ወራትን ያስቆጠሩ ሲሆን አማራን መሰረት ያደረጉ ጥላቻዎች ከአድዋ ጦርነት የጀመሩ ቢሆንም አማራው ከሌሎች ወንድሞቹ ጋር በመሆን ከተከላከለው የ1933 ድል ማግስት ቀጥሎ ኢላማ ተደርጎ ጥቃት ስለመጀመሩ ያብራራሉ። ያንን ሁሉ ሲመክት መጥቷል። ኢትዮጵያ ሳትዋረድ የነጻነት ቀንዲል እንደሆነች ቀጥላለች። ለዚህ ደግሞ የአማራውን አስተዋጽኦ ጠላቶቻችን ጠንቅቀው ያውቁታል። ያንን ለመምታት የሚንቀሳቀሱት በውስጣችን አስርገው በሚያስገቧቸውና በጥቅምና በተለያዩ ፍርፋሪዎች የሚገዟቸው ጥቅመኞችና እበላባዮችን ግንባር አድርገው በጸረ ኢትዮጵያዊነት በጸረ አማራነት በማሰለፍ ይህ ጊዜ ርቆቹ የኢኮኖሚ ባለጠጎች ግና ደግሞ ሞራል አልባ ሀገራቱ በሴራ ጥንስስ የትውልዳቸውን የቀጣይ ኑሮ የእነሱንም እንጀራ በአፍሪካ ውስጥ ጋግሮ ለመኖር የታተሩበት መንገድ ይፋ የሆነበት ነው። እናም መከራ እንኳን ጥቂት ባይኖረውም በአማራ ላይ ያላቸው ጥላቻ ተገልጦ የወጣበት በመሆኑ መልካም አጋጣሚ ለአማራ ተፈጥሯል ይላሉ አቶ ምርጫው። ወደ ትግራይ ህግ ማስከበር ተብሎ ከተዘመተ ጊዜ ጀምሮ በአካል ያየነው ነገር በሙሉ እኔን ለመሳሰሉ ሰዎች እጅግ በጣም ደስተኞች ነን። ምክንያቱም ሞተን ማስረዳት አንችልም ነበር የአውሮፓውያንን በአማራ ላይ ያላቸውን ጥላቻ። አሜሪካውያን ስር የሰደደውን ሰው አያነብም። ዘ አንቶልድ ባዮግራፊ ኦፍ ጆርጅ ቡሽ ሚል ጉግል አድርጎ መጽሐፍ ነው የተጻፈለ። ዲፖፕላይዝ ማድረግ አለብን፣ በስነ ህዝብ ማምከን አለብን ተብሎ የተዘመተባት ሀገር ነው። ያ የምክነት በ1994 ዓ.ም ግብጽ ላይ የተደረገው የምክነት ዘመቻ ተግባራዊ የሆነው አማራ ክልል ነው በዋናነት። አዎ የነሱ የጥፋት ተልእኮ ነው። አሁን አማራው ነቃ። ቅድም አቶ ተክላይ እንደገለጸው ባለፉት 5-6 ዓመታት አማራው ነቃ። ከምንጊዜውም በላይ ደግሞ ዛሬ አማራ አለ። አማራው ጉልበቱን አማራው ከሚያውቀው በላይ የአማራን ጉልበት አውሮፓውያን ጠንቅቀው ያውቃሉ። አሁን ጦርነቱ በወገን ድል እንደሚጠናቀቅ እርግጥ ሆኗል። ምክንያቱም አንድም አማራ የጠላቶቹን ጥግ ያወቀበት፣ ሌላ ደግሞ የትግራይን ወራሪ ቡድን ስምና አርማ መጠቀም ወንጀል የሚሆንበት የድል አጥቢያ ቀናቶች የቀረቡበት መሆኑ ነው። ዛሬ ጦርነት በቀጥታ የገጠመን የትግራይ ወራሪ ነው፣ ወያኔ ነው። ወያኔ ደግሞ ማለት ሌባ፣ ዘራፊ፣ አጥፊ ነው ትርጉሙ። የክብር ስም አይደል። በጦርነቱ የሞቱት ሙተዋል፣ ፍርዳቸውን በራሳቸው ሰጥተዋል። እኔ በራሳቸው ሰጡ ነው ብለው የመከላከያ ገደላቸው አልልም። እኔ ጥጋብ ነው። ጥጋብ ወደ ራብ ይመራል። ትዕቢት ነው። ትዕቢት ወደ ጉድጓድ ይከታል። በትዕቢታቸው አግኝተዋል። የቀሩትም ታስረዋል። አሁንም ያሁት መጠቀርቅ የሚቻለው በዚያ ደረጃ ህወሓት በኢትዮጵያ ታሪክ ውስጥ ወንጀል ሆኖ የሚከስበትን መንገድ እነዛ አማራው እንዳይደራጅ ሲለፉ ሲታገሉ የነበሩት ሰዎች በሙሉ አማራው ራሱን ለማዳን ለህልውናው እንደሚታገል ለኢትዮጵያ ቀጣይነት ደም እንደሚገብር
ያሳየንበት ጊዜ ነው። የትግሬ ወራሪ ቡድን ለጋላቢ ጌቶቿም የመላላክ መጠኗም እንደ ግሪሳ ሰብልን ሳይሆን ሰውን የማጥፋት መንገዷ ደመው ተገንዝቦት ያገኘ በመሆኑ እሷ ብቻ ሳይሆን ሴራዋም የመጥፋት እድሉ ግልጽ ሆኗል።